ምን ያክል ዋጋ ከፈለ? ተምነን የማንችለው ዋጋ ስለከፈለ ንሳ የገባን በቀላሉ ምን ይቀበለው ወንጌል somebody paid for it የሆነ ቦታ ከባድ ዋጋ ተከፍሏል። ብራይን በጣም ከፍሏል እንዴል ጌታ ሆያል ሁለተኛ አንድ የትንባው ተክል በዚህ ማሳ አልተክልም እስከሚገባ አስጨንቆታል። ማሳውን መንጥሮ ጠቅላላ አንስቶ ጠራርጎ በቆሎ ተከለበ። ሚያሳዝነው ግን በቆሎ ተክለበት በቆሎ ኪሳራ ያስመዘግባል ሰውየው። ጥሩ አካውንቲንግ ነው መጻፍ አለው ይጽፋል የገባውን ያጠና እንትን ሲል ኪሳራ። ይሄን ኪሳራ እንዴት ባረግ ይሻላል ብሎ አሁን ባንክ ገንዘብ ሊበደር ሄደ። ድሮ ይበደራል ትንባው በሚያመርትበት ሰዓት የባንክ ሰዎች መጥተው እንዴ ትንባው አትራፊውን አንስተ ስንዴ ዘርታ አተርፋለሁ ብለህ ነው እንዴ አንሰጠማል? ወደ ትንባው ተመለስና ከዛ ብድር እንሰጣለን። ፈተና ከእግዚአብሔር ተነጋግረ በነገራችን ላይ ተመራጭዋል በዲኤምኤልና ቢዝነስ ዝም ብሎ አይጀመርም። ቢዝነስ ከእግዚአብሔር ጋር ተነጋግረ ጎደሎ የቱ ጋር ነው ብለ ለመሙላት ነው። ኢትስ ሰርቪስ ትርፉ ባይ ፕሮዳክት። በዚህ ዓለም ላይ ህይወት የመጀመሪያው ጥሪ ጥሪ ነደ ስታገለግል ትርፊ ሌላው ተከትሎ ይመጣል። ቪዥን ኢዝ ቬሪ ኢምፖርታንት። ቪዥን ኢዝ ኦል አባውት ፒፕል። ሁልጊዜ ቪዥን ብለን ስናወራ ስለ ሰው ነው የምናወራ። ቪዥነሪ ጥሩ እይታ ያለው የሰውን ህይወት ለመለወጥ ነው። የሰውን ህይወት ለመለወጥ በምታደርገው ስራ እግዚአብሔር ሁልጊዜ ገንዘብና ፕሮግራም ይሰጣል። አትጨነቅ፣ እነሱ ተከትሎ ይመጣል። ነገር ግን በገንዘብ ማሰብ ከጀመርክ መኪናው ይገለበጥና አሁን ብዙ ፕሮጀክት ፌል ያደርገው በዛ። በገንዘብ እንጀምራለን። ገንዘብ የሚለወጥ በገንዘብ የጀመርከው ነገር በሙሉ ፌል ያደርጋል። በቪዥን ስትጀምር ገንዘብ ሁሉ ይመጣል። ስለዚህ ብራያን ቪዥኑ በጣም ክሊር ነው ለሱ። እግዚአብሔር አሳይቶታል፣ ተናግሮታል። ዚስ ኢዝ ሮንግ። አሁን ወደ በቆሎ መጥቶ ሲከስር ባንክ ሲከለክለው መጨረሻ ላይ እንደውም ብድር ካልመለስክ መሬትን ወስዳለን አሉ። ወሰዱበት፣ እርሻውን አጣ። የሰውየውን ታሪክ በደንብ ስሙ። ዝም ብሎ በቀላል የመጣ አይደለም። ቢከስርም ግን እህል ለማምረት በጽናት በዓላማው ቀጠለ። እኛ በልባችን ወደ እግዚአብሔር ከተመለስን በኋላ በምን ያክል ጽናት መቀጠል እንዳለብን አሁን ይሄ ነገር ሲገባን እዚህ የሚገባችሁ ሰዎች አላችሁና ምናልባት ኢንቨስተር ልትሆኑ ትችላላችሁ ወይ መሬት ያላችሁ ብቻ በሆነ ነገር ሲገባ ፈተና ይበዛ ይመጣባችኋል። ቀላል አይሆን። ስራውን ስትጀምሩ እንዶ አልጋ በአልጋ አይሆን፣ ግን ውጤቱ በጣም አስተማማኝ። በእርግጠኝነት ከእግዚአብሔር መስማት አለብን። ከእግዚአብሔር ከሰማን በኋላ ቀላል አይሆን። በኋላ ብራያን በቆሎ ማሳውን አጣ። አስቡ፣ ስንት ሚሊዮን ከሚያገኝበት ማሳ በቆሎ አመርታሉ። አብዷል ማለት ነው። ልክ የአብርሃም ጥሪ ይመስላል። በ75 ዓመቱ ከሀገር ከዘመዶች ከአባት ቤት ተለይተ እኔ ወደ ማሳይ ምድር ውጣ የተባለ ሰው ይመስላል። ያ ምድር ግን ልክ አብርሃም እንደተቸገረ አሁን እየተቸገረ ነው። እግዚአብሔር ከአንድ ቦታ አንስቶ ወደ ሌላ ለማድረስ ዝም ብሎ እንደው ኢዚ መንገድ የለም። ምክንያቱም ያለን ነገር ለማስጣል ቶታሊ በሱ ዲፐንድ እንሆን ትራስት እሱን እንድናደርግ በቀላል መንገድ አይመራል። ቀጥታ ደግሞ ወደ ችግሩ ቀጥታ እንድንላተምም አያደርግ፣ ግን የሚመራበት የራሱ የሆነ ምድረ በዳ የሚመስል መንገድ አለ። ባለፈው አንድ ፈረንጅ በኤክስፓዞሪ ፕሪቺንግ ላይ ሲያስተምር እንዲህ አለ። እስራኤላውያን ከግብፅ ሲያወጣ እግዚአብሔር በቀጥታ በፍልስጤም መንገድ አለ የሚመራቸው ይላል። ቀጥታ መርቷቸው ቢሆን አሁን ሰሞኑን እስራኤልን የገጠመው ጦርነት ነው የሚገጥማቸው። እነዚህ ደግሞ ባሪያዎች ነበሩ። በግብፅ ጭቃ ሲያቦኩና ሲሰረጡ የነበሩ እንጂ ጦርነት አያውቁ። ስለዚህ እግዚአብሔር አዋቂ ነበረና በምድረ በዳው መንገድ በረጅሙ መራቸዋል። እና ይመራናል፣ እንደዚያ ያደርሰናል። ግድ የላችሁ ከነአን ደርሳል፣ ወደ ኤደንም እንደርሳለን። ግን እግዚአብሔር የሚመራበትን መንገድ ከእሱ ጋር እየተነጋገሩ መሄድ በጣም ኢምፖርታንት እንደሆነ ከዚህ ሰው ይወጣ ያለው እና በ1982 ብራያን እርሻው ስለከሰረበት ይላል ህንተን ስቴት ዚምባብዌ ላይ ማለት ነው የግል እርሻ ማናጀር ስራ አስኪያጅ ሆኖ ተቀጠረ። ምን ታደርጋል? ሴት ሙያ እርሻ ግብርና የተማረ ስለሆነ ግብርናውን በሰው እርሻ አንዲት ሴት ናት እንደውም የቀጠረችው
እዛ ፋርም ላይ 1000 ሄክታር መሬት ላይ በቆሎ መዝራት ጀመረ። ሚያሳዝነው ግን የሱ ማሳ በቆሎ እንደከሰረ የሴትዮንም ማሳ ማክሰር ጀመረ። ትርፍ የለውም እንዳልኳችሁ ይታረሳል በትራክተር አፈሩ ይታጠባል ምርቱ ይቀንሳል። የማዳበሪያ ወጪ የሰራተኛ ወጪ የትራክተር የእርሻ ወጪ ወጪው ከፍተኛ አሁን እየሰማችሁ ነው። እርሻ ይቅርስባል የእርሻ ወጪ ይቀንሳል የመጀመሪያው ነገር ከመሬቱን ከማበላሸት ከማጥፋት ውጪ ከፍተኛ ገንዘብ ቀነሳል። የእርሻው በየአመቱ መክሰር ስላሳሰበው ምናልባት ሰብል ቢቀይር ብሎ ከበቆሎ ወደ ቦሎቄ ምናምን ሞከረ። ታዲያ በዛ አመት ደግሞ ይባስ ብሎ ተራራው ላይ የጣለው ዝናብ ቦሎቄውንም ጭምር አጥቦ ይዞ ገባ። ቀደም እንዳለ 42 ቶን የሚጭነው ይዞለት ሴትዮ ጋር መጣና በጣም ያዘነ ሪፖርት ማቅረብ ነበረበት። ኪሳራው አንድ ሆኖ የባሰ ኪሳራ ጎርፉ እንዳመጣ ሪፖርት ሲያደርግላት ሴትዮ ማሳው የት እንደሆነ ጠየቀችው። አዛ አካባቢ እኮ በየሁለት አመቱ እንደዚህ አይነት ክስተት አለ የተለመደ እና አይዞ ልብ አይውረድ ይሄ ያለ ነገር ነው ብራ ልታጽናናው ሞከረች። ብራይን ግን ልጽናና አልቻለም። ዋት ኢዝ ኖርማል አለ። ጎርፉ ኖርማል ይባላል? በየሁለት አመቱ እየታጠበ እስከ መቼ ነው ኖርማል የሚባለው የሚል ልብ አድርጎ እግዚአብሔር እያስተማረው ነው። አሁን ዝም ብላችሁ እኛ ኖርማል አድርገን የወሰድናቸው ነገሮች አስቡ። በየአመቱ አዲስ አበባ ጎርፍ ሰው የሚገል ባለፈው አመት እንደዛ ገሏል ዘንድሮ ሞቱ። እኔ አሁን እንትን ነበርኩ ኮንታ ነበርኩ ባለፈው ሳምንት ምናምን በፊት ኮንታ የዛሬ 3 አመት 22 ሰው ቀብሯል ናዳ። እኛ እዛች ቁጭ ብለን ቸርች አማያ ቸርች እናትና ልጅ ቀብሯል እዛ ኔክስት ዶር አሁን አሁን እና ምን ያለ ግብርና ምን ተባለ ባለፈው ዘንድሮ መጪው አመትም ይቀብራል። ያው ምንድነው መደረግ ያለበት? ማን ነው የሚበሳጨው? ለምንድነው ሰው የሞተው የሚል የሚበሳጭ ሰው የለም። እንግዲህ እግዚአብሔር ይጠብቀን እንጂ ይያል እንሞታለን በየአመቱ። አዎ እሱ ያመጣው እንግዲህ እሱ ይመልሰው እንጂ ሪል እሱ ነው ያመጣው። እርግጠኛ ነኝ እሱ ስለማምጣቱ በደንብ መታየት አለ። እኛው ጫካው መንጥረን እኛ አጥበን እንትን አድርገን አበላሽተን ስንጠፋ ዋይድ ዊ ብሌም እሱን ለምን ብሌም እናደርጋለን? እንዴት ነው ጌታ ሆይ በቆሎው እየከሰረ አፈር እየታጠበ ምርት እየወደመ እኔ ስራ የሚቀጥለው? እቺ ሴትዮ እንዴት ነው አባባሏ ኖርማል አድርጋ የምታየው? በምንድን ነው ልክ በትንባሆ ምሽት በማሳው እንደተከራከረ አሁን በሴትዮ ማሳ ከእግዚአብሔር ጋር ሲከራከር ከእግዚአብሔር ጋር መከራከር እንዴት ጥሩ መሰላችሁ? የምትከራከሩ ከሆነ ከእግዚአብሔር ጋር ተከራከሩ፣ ከሰው ጋር አትከራከሩ። ከእግዚአብሔር ጋር የተከራከሩ ሰዎች ከያዕቆብ ጀምሮ መልስ አግኝተዋል። አለቀም ብሎ ከእግዚአብሔር ጋር እስኪነጋ እንደታገለ እናውቃለን። እና ካልባረከኝ አለቀም ሲለው የጭኑን ሹልዳ ነክቶ እያነከሰ መልስ አግኝቶ ይሄዳል። ኢንካውንተር ከእግዚአብሔር ጋር ኢንካውንተር ያደረጉ ሰዎች ለራሳቸው ብቻ ሳይሆን ለሌላው ህዝብ ሁሉ መብቴ አግኝተው ይመጣሉና ብራይን ዛሬ ለብዙዎች መብቴ ይዞ ነው የመጣው። ማሳውን አጥቷል። የሰው ማሳ ከስሮበታል። ተጨንቋል ሰውየው። ይጸልያል፣ ይታገላል። በመጨረሻ እግዚአብሔር በቃ አሁን ትክክለኛ ጥያቄ ጠይቀሃል ያለ መሰል እንግዲህ መልሱን ላሳይ ብሎት ተራራ ላይ ወሰደ። በነገራችን ላይ እግዚአብሔር ሁሉ ጊዜ መልሳል። አስጨነቀን ጥያቄ የክፍለ ዘመኑ ጥያቄ እንድትመልስ ከፈለገ ጭንቀቱን አንተ ላይ ያመጣል። እነዚህ የፈጠራ ግኝት ባለቤቶች በሙሉ ጥያቄ ያላቸው ሰዎች ናቸው። ጥያቄ ለብዙዎች ያልታየ ግን ለእነሱ ሸክም ከብዶ የታየ ነገር መብትዮን በእነሱ በኩል ነው የሚያስገኘው። እንደ አንዱን ለመጥቀስ ያክል ቶማስ ኤዲሰን ጨለማ፣ ሰው ሁሉ በጨለማ ነው የሚኖረው፣ በኩራዝ ነው የሚኖረው። ግን ቶማስን ራስ ምታት ይዞታል። እስከ መቼ ነው በኩራዝ የምንኖረው? ከኤሌክትሪክ እኮ አምፑል መስራት ይቻላል አለ። እብድ ነው። ያለ እርሻ መኖር ይቻላል ማለትና ከኤሌክትሪክ አምፑል ይገኛል ማለት ምናልባት ተመሳሳይ ነው። ያልተለመደ ማይሆን ነገር 3 የእግር ኳስ ሜዳ ቢያክል ላብ አለው እዛ ውስጥ ገብቶ አሁን ኔክስት ታይም ሲመጣ አምፑል ይዤ እመጣለሁ አለ። 1000 ሙከራዎች አድርጎ አላገኝ። አሁን ይህንን እርሻ 1-2 ሙከራዎች የምትተው ሰዎች እዚህ አላቸው።
ያው እኛ ጋር በተለይ ኢትዮጵያውያን ያ አንተ ሳትወለድ በፊት ሞክረን እኮ አልሰራም የሚሉ ብዙ ጀግኖች አሉ። አፕል ላይ እንግዲህ እንደ ኤሮ የምርምር የግብርና ምርምር ማዕከል ወንድሜ በዛ ነው የተማረው። ብዙ የተመራመሩ ሰዎች አሉ፣ ግን ምን እንዳሉ ታውቃላችሁ? አፕልን በኢትዮጵያ ሞክረን አልሰራም፣ አትሞክረው ዝም ብለህ ነው ያሉ። እዚህ መልካሳ ላይ መጥቼ ከጨንቻ አቶ ጎታና እኔ መጥተን ዲስፕሌይ ስናሳይ ፕሮፌሰሩ ቁጭ ያለው አየና፣ አምስት ደቂቃ በኋላ ቆሟል። ሻይ ጠጣ። እንደዚህ በቃ ከሻይ አትቀጥልም፣ ወደ ቤት ትሄዳለን፣ አያስፈልግም። አፕል አንተ ሳትወለድ በፊት ሞክረን እንደማይሰራ አረጋግጠናል። ስንት ጊዜ ሞክሮ ይሁን? አንድ ሁለት ሞክሮ ሊሆን ይችላል። አቅም በኋላ ከአራት ከአምስት ዓመት በኋላ ይቅርታ ለመጠየቅ ጭንቻ ድረስ መጣ። አስር ዶክተሮች እና ስንት ኤክስፐርቶች እያሉ አንድ ቀን አፕል ያልተማረ ሰው ስኬታማ ይሆናል? ልቡ ካለ ፓሽኑ ካለ ከእግዚአብሔር ከተማረ። እኔ አንድ ቀን አፕል አላጠናሁም ኮሌጅ ገብቼ አይቻለሁ፣ ተክያለሁ አሉ። እና ከእግዚአብሔር መማር ይሻላል ይበልጣል። አስተውለን ካየን እግዚአብሔር እንዴት ተፈጥሮን እንደሰራ ሲገባል መብቴ እንሆናለን ማለት ነው። ስለዚህ ብራይንን እግዚአብሔር ጥሩ ጥያቄ ጠይቀሃል፣ ና ውጣ ብሎት አንድ ጫካ አሳየው። እስቲ እዚህ ውስጥ ግባና ትንሽ የኔን ማሳ ጉብኝት አድርጋል። ብራይን ውስጥ ገባና ጸጥ ያለ ነው፣ ቀዝቀዝ ያለ ነው፣ ደስ ይላል ጫካው። ነፍሳት አሉ፣ እጽዋት አሉ፣ ወፎች አሉ፣ ሚዳቋ ምናምን ብዙ ነገር አለ። ይህን ሁሉ የሚያበላው ማን ነው? ይሄ ደን ይሄ ዛፍ ፍሬ ያፈራል። ምናልባት ከኤደን ገነት ጀምሮ እስከ ዛሬ እያፈራል። አንድ ቀን ማዳበሪያ የጨመረለት ሰው የለም። ዝናቡ ይዘንባል፣ አፈሩ ታጥቦ አያውቅም። እንደውም ሰውየው ሲያይ የዘነበው ዝናብ ቀስ ብሎ በቅጠሉ አልፎ በረገፉ ቅጠሎች መካከል ቀስ ብሎ ነው ወደ አፈሩ የሚደርሰው። አፈር አይደበደብም፣ አይታጠብም። ቅጠሎቹ ቀስ ተራ በተራ እየተብላሉ እየበሰበሱ አፈር ሆነዋል። በእጁ ቅጠሉን ዛቅ አድርጎ ሲመለከት ጥቁር ሆኗል። ትላትሎች አሉ፣ የተለያዩ ባክቴሪያዎች ምናምኖች ውስጡ። አሁን ቁጭ ብሎ ከእግዚአብሔር መማር ጀመረ። የግብርና የኮሌጅ ትምህርት አለም፣ አሁን የእግዚአብሔር ትምህርት ነው። ተመልከት አፈሩን እኔ እንዴት እንደምሰራው። ስለዚህ ትንሽ ቆፈረና አፈሩን ተመለከተ። ለካ አፈር ከላይ ወደ ታች ነው የሚለማው፣ ከታች ወደ ላይ አይደለም የሚለማው። ያው ነገር ሲገለበጥብን ብዙ ነገር ነው የተገለበጠብን። የሰይጣን አንዱ ስራ ነገርን መገልበጥ ነው፣ ሪሊ መገልበጥ ነው። ሁልጊዜ ባክ ቱ ፍሮንት ነው የሚያደርጉ። ልክ የገባ ይመስላል እንጂ ልክ አልገባም። እና ቴክኖሎጂው ተፈጥሮ ምንም ነገር ከእግዚአብሔር ተምረ ኦርደሩን ከላይ ሲያዝከው በሙሉ ዲዛስተር። እሺ ለምንድን ነው ይሄን ሁሉ እውቀት የሰበሰበ ዓለም አሁን እዛ እስራኤል የሚፋጠጉት? በጣም አዋቂዎች ናቸው የሚፋለጡት። እያለቁ ነው፣ ህፃናት እያጨረሱ ነው፣ እየሞቱ ነው። የዓለምን ሀብት ገንዘብ ምን እያወደሙ። ብዙ እውቀት አላቸው፣ ግን ያ እውቀት ለጥፋት እንጂ ለልማት አልዋለም፣ አይውልምም ወደፊት አሁንም ሌላ እንደውም ሰሞኑን እስራኤል የሰራችው አንቲ ፓትሪዮት ሚሳይል እንትን ነው ጨረር፣ በብርሃን ፍጥነት ነው የሚሄደው። አንድም የእስራኤልን ክልል በቃ ምንም አይነት ሚሳይል አይገባም፣ እዛው ታቃጥላለች። ጥሩ ነው የዚህ አይነት ሚሳይል ለማቃጠል፣ ግን ነገ ደግሞ ያን የሚያልፍ ሚሳይል ሊሰሩ ነው ያሉት እነሱ ራሳቸው። ምክንያቱም ይህንን ነገ ደግሞ ፍልስጤም ከሰራ እሱን ለማለፍ ሌላ ሚሳይል መስራት አለባቸው። እና እውቀትን ለማጥፋት እያዋሉ ይሄ እውቀት የሚጠቅም እውቀት አይደለም። በደኑ ውስጥ አፈሩ ከላይ ወደ ታች እንዴት እንደለማ አስተዋለ ብራይን። ለካ በዚህ ደን ውስጥ አለ እርሻ የለም አለ፣ ግን አፈሩ በጣም ለስላሳ ነው። ሊትራሊ በእጅ እንትን ዝቆ የሚወስደው ነው። እና ከላይ ደረቅ ቅጠል አለ፣ ከዛ የተብላላ ሄዶ ታች አፈር የሆነው ቅጠሉ ነው። ከዚያ ደግሞ ትሎቹ ከታች እየመጡ ከዚህ ከበሰበሰው ይዘው ታች ለስር ይመግባሉ አለ። አየር ደግሞ በትሎቹ ቀዳዳ ይናፈሳል። ያው የግብርና ሰዎች ይገባቸዋል።
በጣም ቋንቋ ነው። ሰባት መጽሐፍ የሚወጣ ነገር ነው። በአምዘይቃ ያወራ ያለው ብራይን በራለት በቃ ለክ ቶማስ ኤድሰን በ10000ኛው ግዜ በራ እንዳለ ዓለም በርቶ ቀረ። 10000 ሙከራ ነው ያደረገው ግን። ስለዚህ 10000 ግዜ ተሞክራላችሁ ከዚህ በኋላ ያለችው እነርሽ ክራቱ እናንተ ተሳስተታችሁ እንጂ በርግጠኝነት አፈሩ ይለማል ምርታማ ይሆናል ምንም ጥያቄ የለው። የእግዚአብሔር የእርሻ መንገድ እዛ ትምርቱን ጻፈ እንደዚህ ብሎ ብራይን በኮረብታው አናት ላይ የእግዚአብሔር ያትክልት ስፍራ የእግዚአብሔር እርሻ ይገኛል አለ። ከኮረብታው ታች የሰው እርሻ እየታረሰ እየታጠበ ይላል። ኮረብታው ላይ ግን የእግዚአብሔር እርሻ አይታጠብም። እርሻው ታርሶ የማያውቅ ነገር ግን አንድም ቀን በጎርፍ ተጠቅቶ የማያውቅ ብዙ ለምና ምርታማ አፈር ያለበት ስፍራ ይጥፋል። ቁጭ ብሎ እኮ ይጥፋል። የብዙ ሳር ዝርያዎች የፍራፍሬ አይነቶች የዛፍ ዝርያዎች ወዘተ በአይነት በአይነታቸው ተደላለውና ምርታማ ሆኖ ለዘመናት ፍሬያማ ሆኖ የቆዩበት ድንቅ ያትክልት ስፍራ መሆኑን ተመለከተ። እግዚአብሔር ዋናው ገበሬ ማስተር ፋርመር ከሱ ነው መማር ያለብን። የመጀመሪያ እጁ የጨቀየ እግዚአብሔር ነው ምንም ጥያቄ የለው። አዳም እጁ ሳይጨቀይ በፊት እግዚአብሔር ጨቂቷል። የተከለው እሱ ኤደን ገነት የተከለው እሱ ነው። አዳምንም ሲሰራ እጁን አቆሽሿል። ሔዋንን ሲሰራ ባይቆሽሽም ማለት ነው። በነሱ እጅ ስለሰራ ነው የሚያምሩ ሴቶችና እኛን በጭቃጭ ነው የሰራን። እውነቱን ለመናገር ትምህርቱ ተፈጥሮን ማንበብ ለሚችል ሰው ሁሉ በፍጥረት ዓለሙ በየገጹና አንቀጹ ተጽፎ ይነበባል። ኔቸርን ማንበብ ከኛ በላይ ማወቅ ያለበት ማለት ነው። እግዚአብሔርን ምናውቁ ከሆነ አን ብዙ መንፈሳዊ ሰዎች ሳይንሱ ላይ ሲደክሙ ነው ግራ ነው የሚገባኝ። መንፈሳዊ ነገር ገብቶን ሳይንስ ካልገባን ችግር አለብን። ችግር አለ። እነሱ በፈረስ እኛ በእግር ይላል የሆነ መክብብ ላይ ነው። እኛንን በፈረስ መሄድ ያለብን እነሱ ናቸው በእግር መከተል ያለባቸው። እኛ እውቀትን በደንብ ማወቅ ያለብን እግዚአብሔር የፈጠረውን በደንብ መረዳት ያለብን ሰዎች እኛ ነን። ከእግዚአብሔር ኢንካውንተር ካለን እግዚአብሔር የፈጠረውን ፍጥረት በአግባቡ መያዝ ሃንድሊንጉን ማወቅ ያለብን እኛ ነበር። ግን አይ ቲንክ በብዙ ቀድሞውን እየመሩን ስለሆነ የሆነ ችግር እኛ ሰፈር እንዳለ ያሳያል። ጋሞ ዞን ላይ ዮማስ ቀለ በሚል በአፕል በነዚህ በእጽዋት እና በከብት እርባታ በመናምን ኢኮኖሚ ላይ ከፍተኛ አስተዋጽኦ አድርጓል በሚል ሽልማት ሰጥተውኛል። 7 ሰዎች ነው የተሸለሙት። ይሄ ለአርባንች መቆርቆር ትላልቅ ምክንያት ነው። ትላልቅ ሰዎች ግን የገረመኝ ከተሸለመን ከ7 ሰዎች አንድ ብቻ ነኝ ክርስቲያን። እና ደስ አላለኝ ምን ቁጭ ብዬ በጣም ያመመኝ ነገር ለምንድን ነው በ7ቱም አንሸለመኝ? ጌታ ኢየሱስ ደቀ መዛሙርቱን ሂዱ ሲል ምሩ ማለት ነው። ሂድ የሚለው ቃል አንተ ስትል ሌሎች ይከተሉሃል ማለት ነው። We have to be leaders. ይችን ዓለም መምራት ያለብን እኛ ነን። ተጽዕኖ መፍጠር ያለብን እኛ ነን። ኤቭሪ ኤሪያ እንደዛም በሁሉም ኤሪያ ጤናማ ተጽዕኖ ማሳደር ያለብን እኛ ነን። ግን አሁን እንዴት እየመራን ከቤተክርስቲያን ጀምሮ በእርሻው በንግዱ ቅድም በተባሉ በመኑ ማን ነው እየመራ ያለው? በጤናማ አካሄድ ነው። አጭበርብሮ መምራት ብዙ ይቻላል። ማኒፕሌሽን አለ ማወራ። ግን ትክክለኛ ጤናማ የሆነ አመራር ከኛ ይጣበቃል በግብርናው። ስለዚህ ብራይን በዚህ ኮረብታ ኃይለኛ ዝናብ ቢዘንባል ጎርፍ ቢፈጠር ወይም ድርቅ ቢመጣ የማይፈሩ ብዙ ተክሎችን ተመለከተ። በዚህ ድንቅ ደን ጫካ አንድም ሰው አንድም ቀን ማዳበሪያ ጨምሮለት አቀ ሰልፍ ሰስቴንድ የሆኑ ፕላንትስ አለ። አሁን ወደዛ እንምጣ ነው ማሳችን ተክሎቹ እዛው እርስ ዛው በዛው ያለሙ እንዲቀጥሉ ማድረግ ነው። ከውጭ ምን ጨምሮ ግባት ካለ ጥሩ ግን ሁሌ እየጨመርን አንችልም። እንወስዳለን እንጨምራለን ኦፍ ኮርስ ይሄ አለ። ግን ከመሬቱ ምን ወስደውን አብልጠን መጨመር ካልቻል መሬቱ እየተራቆተ ሄደ። ይሄ አንድ ሳይንስ። አንድ አዲስ ማሳ መንጥረን ስንዘራ ለ3-4 አመት በሄክታር 100 ኩንታል መውሰድ እንችላለን። ግን አይቀጥልም። ኮንቲኒውስሊ እየወሰድክ አትቀጥልም።
ስለዚህ እንዴት ነው መንመልሰው ይወሰኑ እንዴት ነው ኢንቨስትመንት ያደርገው ኢንቨስትመንት እንደዛ ነው ጨምረን ብትወስዶና አፈሩን አውቀን እዛ ምን ጨምረው እንዴት ነው ደኑ የሚጨምረው የሚለውን ከዛ ተማረ በጣም ከዛ ምንድነው ያደረገው ትልቅ ያስተዋለው ነገር የእግዚአብሔር ብርድ ልብስ እግዚአብሔር መሬት ይሸፍነዋል በጽዋት በደን ካልሆነ በሳር በሆነ ነገር ይሸፍነዋል አፈርን ኤክስፖዝ አድርጎ አይተውም የትም ቦታ አፈር ኤክስፖዝ በሆነበት ስፍራ ብዙ አደጋ አለ ዝናብ ሲዘንብ አንደኛ ያጥበዋል ከሚታጠበው የተረፈውን ደግሞ ይጠቀጥቀዋል ይመተዋል ከላይ ይሄ ቀላልልም ሬንፎልና ይጠቀጥቀዋል ስለዚህ አፈር እንዳይጠቀጠቅ እንዳይታጠብ ብርድ ልብስ ያስፈልጋል። ላይቭ የሆነ ሳር ወይም አለዛ ቅጠልም ብቻ በሆነ ነገር መሸፈን አለበት የሚለው ትልቅ የተማረው ነገር ነው። ስለዚህ ማሳውን መጀመሪያ የሚጀምረው ብርድ ልብስ በማልበስ ነው። አየ ደግሞ ጫካ ውስጥ ያለውን ብርድ ልብስ ከዋናው ካኖፒ ስር አፈሩ እንዴት እንደለበሰ ጠጋ ብሎ ሲያይ ሺ አንድ ነገር ነው እዛ ውስጥ ያለው። ስንት አይነት ተክል አለ እዛ ውስጥ የተፈረካከሰ የሚደቅ እጽዋት ክፍል አለ የደቀቀ አለ ያን የሚያደቅ ባክቴሪያ አለ ሁልጊዜ ያ ባክቴሪያ ከአፈር በላይ ነው መሆን ያለበት ለዚህ አንተ እርሻ ስታርስ አፈሩን ስትገለብጥ ከዚህ ጋር ላይ መሆን ያለበትን ባክቴሪያ ውስጥ ከተታል እዚህ አንተ የመጀመሪያ ችግር እውቀት የለህም ማለት ነው ኢዮብ ብዙ ከተከራከረው በኋላ እግዚአብሔር መጣና ምንድነው ያለው? ይህ ዕውቀት ሳይኖረው ዝም ብሎ የሚያወራ ማለት ነው። ዕውቀት ያ ዕውቀት ደግሞ የዚያ ዕውቀት ምንጭ እግዚአብሔር መሆን አለበት። ማይልስ ይመስለኛል። The key to freedom is knowledge. The key to knowledge is the truth. ለና የትሩት ሶርሱ ደግሞ እግዚአብሔር ነው ይላል። እዚህ ከእግዚአብሔር የመጣ እውነት ሁነተኛ ዕውቀት አርነት ያወጣል አሁን ከተያዝንበት ድንቁርና ካመጣው ብዙ መዘዝ ነፃ መንወጣው በዛ ዕውቀት እና ያ ዕውቀት ደግሞ ከኔቸር በደብ ኦብዘርቭ አድርገን እናገኛለን ለዚህ እግዚአብሔር ልብስ የእግዚአብሔር ወርቅ ብንለው አለ ወርቅ the key ነው መሬትን ባልበለ መጠበቅ ወርቅ it has to be covered 724 covered ነው ማለት ዛውስ ናቹራል እንትን ይጀምራል ማለት ነው አሁን የተናትሉ ባክቴሪያው ምኑ አክቲቬት ማድረግ ሲጀምር አፈሩ ህይወት አፈር ህይወት አለው ባይገብ ይሞታል ህይወት ያገኛልና ወደ ህይወት ተመልሷል ህያው ይሆነ ሊቪንግ ያ ህያው በሆነ አፈር ላይ እዚህ ጋር በቆሎ ብትተክል የቆፈር ትንሽ ትንሽ ያው ጭራ ነው የምትተክለው አትገለብጠው መሬት በምትተክልበት ብቻ ነው የምትቆፍረውና የተረጋጋ አፈር ስለሚያገኝ ስሩን ሲሰድ ሪች ነው አፈሩ ያልተረበሸ በቂ ኒውትረንት ያለው ከዘንድሮ መጫመት የበለጠ ይረጋጋል አላረስከው ከአመት አመት ይበለጠ እየተረጋጋ እንሪች የሆነ ቀደም እንዳየ ነው ከላይ ወደ ታች እየለማ ይላል ቶፕ ታች ሶይል ናት በጣም ኢምፖርታንቷ ክፍል ታፕሩቱን የሚልከው ታች ስር ውሃ ለማግኘት ነው ቀጫጭን ስሮች ሁሉ ከላይ ነው ሮጠው የሚያገኙት እኔ አሁን ዘንድሮ ደግሞ በአፕል ላይ ያየሁት አፕል ማሳ ላይ በጣም ያርሳሉ ጨንቻ ለምንድን ነው የሚያርሱት አንድ ጴጣም ይባል ሳር መጥፎ ሳር ስፒድ ግራስ የሚሉት እሱን ለማጥፋት ነው አንዱ እርሻ ሁለተኛ ካልታረሰ እንዴት አፈሩ ይለሰልሳል የሚል ሮንግ ተሳሳተ ግንዛቤ አለ ሶስተኛ ፍግ ደግሞ ለመቅበር መታረስ አለበት የሚል አለ አፕል ውስጡ አይታረስም ሳር ታለብሳላችሁ ወፈር ያለ ሳር ዙሪያን እዚ ግንዱ ጋር ሳታስጠጉ ግንዱ መንካት የለበትም ታለብሳላችሁ ስታለብሱ አፈሩ ስለሚለብስ ስለሚጨልም እዛ አካባቢ ኤጴዳ የምትሉት ሳር ስፒር ሳር ብራን ፍለጋ ሰፈሩን ለቆ ይወጣል አይኖርም እዛ እንደውም ብራን እንደዚህ ይላል አረምን ለምን እግዚአብሔር እንደፈጠረ ታውቃላችሁ ይላል ለምን ሰው ያረዘ አፈሩ የታጠበበት ስላስቸገረ አፈር ለመያዝ ነው አረም የፈጠረው እስከ ማለት ይደልስ ባልታረሰ መሬት ላይ አረም የለም ዳሪ ላይ አረም አታገኝ
እርሻ ላይ ነው። እርሻ ላይ ይሮጣ አረም ይበቅለው ምንድን ነው? አፈር እንዳይጣጠብ ለመያዝ ሰው ያበላሽውን ለማስተካከል የመጣ ነገር ነው እና ትርፍ ነገር አድርገህ እንዳታስብ ይላል። እና በጣም ነው የገረመኝ። እግዚአብሔር የፈጠረው ነገር በሙሉ የየራሱ ስራ ነው። እኔ አላማ በር የሚባል የሪክ ዋረን መጽሐፍ ሳስተምር ምሳሌ አድርጌ ዝንብ አላማ የለውም ብዬ አስተምር ነበር ለብዙ ዓመታት። ቻይና ውስጥ ዝንብ አጥፉ ተብሎ አንድ ሰፊ ኤሪያ አዋጅ ወጥቶ አጠፉ። ዝንብ ሲጠፋ አገሩን ደግሞ የሚወር ሌላ በሽታ ተከሰተ። መንስኤውን ሲያጠኑ ለካ ዝንብ የሚበላው ባክቴሪያ ተባስቶ ነው በበሽታ እያለቁ። ከዛ ፓርላማው ተጠራ፣ አጀንዳ ተያዘ። አሁን ይህን ባክቴሪያ ለመቀነስ ዝንብ ከየት ነው ኢምፖርት ማድረግ ያለብን? ከጃፓን በስንት ዶላር ኢምፖርት ተደርጎ ነው ችግሩ የተፈታው? እና ከባድ ትምህርት ነው የተማርኩት። እና እግዚአብሔር የፈጠረው ትርፍ ነገር የለም። ኢትስ ኦል አባውት ባላንስ። ሁሉ ነገር በስፍራው እንዴት ነው ባላንሱ የምንጠብቀው? ዝንቦች እዚህ ያስፈልጉናል፣ ምግብ ውስጥ እንዳይገቡ ያልተፈለገ ቦታ እንዳይሄዱ እንጂ ዝንብን ማጥፋት ችግር ያመጣል። እና እንደዛ ነው ይሄ ብርድ ልብስ ከብርድ ልብስ ጋር ተያይዞ ባክቴሪያዎቹ፣ ትላትሎቹ በየደረጃቸው የሚሰሩትን ስራ ያልተረዳ ሰው ፋርሚንግ አድሶ አይገባው። ስለዚህ በደንብ አንብቡት ይህንን ክፍል በተለይ። ስለዚህ አፈር ሳይታረስ ይለሰልሳል። እሱን አንዱ አፈርን ዝም ብለህ ሳር ሸፍነህ ታለሰልሰዋለህ። እርሻ አስፈልግ አርሰ እኛ ገለ ጎሻ ይባላል። ጎሻ የመጀመሪያ ትልቁ የምትገለብጠው ነው። ከዛ ደግሞ መከስከሳል፣ ሶስተኛ ዙር ማለስለሳል። አስብ፣ ልፋቱ ብቻ አስበው። በዚህ የምታወጣ ወጪ ሁሉ ይቀንሳል። ይሄ ትራክተር ባለ 350 ፈረስ ጉልበት ፋርሚንግ ሰርቻለሁ እንግሊዝ ሀገር። ጆን ዲር የሚባል 350 ፈረስ ጉልበት ላይ ቁጭ ብዬ በሰዓት 6 ሄክታር እያረስኩ ጉራ የነዛውበት ዘመን በሙሉ አሁን ያሳዝነኛል። ኢት ዋዝ ሮንግ፣ በቃ ስህተት ነው። ምድሩን ገለባበጥ ነው፣ ላዩን ታች ታቹን ላይ አደረግ ነው፣ መሬቱን ገደል ነው። ትልቅ ችግር ውስጥ ገባል። በተለይ ትንሽ ተዳፋት በሆነ አካባቢ ሜዳው ላይ እንኳን ታርሶም እዛው ነው የሚቀረው። ትንሽ አድቫንቴጅ አለው እዛ። ግን የእኛ ኢትዮጵያን በመሰለ ሀገር ይሄ ስንት አምባ በሞላበት ወይና ደጋ ባለበት ደጋ ባለበት ይሄ ትምህርት እጅግ በጣም አንገብጋቢ ነው። ይብላላል፣ ይገባል። ትምህርቱ ብዙ ነው። እንግዲህ እኛ የመጣንበት ረጅምና አክሳሪ የግብርና መንገድ በጣም ከባድ ነው።